ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ያብዛልኝ። እኔ አልሐምዱሊላ ደህና ነኝ። ሀገራችንም አላህ ሰላም ያርግልን፣ ወገኖቻችን ደግሞ በሰላም ውለው በሰላም ይግቦ፣ ሰላም ያርጋት ሀገራችንን። ዛሬ ደግሞ ይህን ቪዲዮ የመጀመሪያችሁ የምታዩት ከሆነ ቤተሰብ እኔም ቤተሰብ ማድረግ እንዳትረሱ፣ አበረታቱኝ። ዛሬ ደግሞ ይዤላችሁ የመጣሁት ያው ረመዳን እየደረሰ ስለሆነ ለረመዳን ከአሁኑ ያው ተዘጋጅተን ቀደም ብለን ስለምንዘጋጅ ያው አሳምቡሳ ነው ይዤ የመጣሁት እና ያው እንዴት እንደሚዘጋጅ ቤትን መጋገር ከተፈለገ እንዴት እንደሆነ ያንን ሁሉ ይዤ መጥቻለሁኝ። እና ያው ሽንኩርት በደንብ አቁላልቼ አሁን ይሄ ያው ስለበሰለ ነው እንጂ አንድ ሶስት ሽንኩርት ይሆናል። ከዛ ነጭ ሽንኩርትና ዝንጅብል ያው እኔ የማስቀምጠው ፍሬዘር ነው አዘጋጅቼ። ቪዲዮ አለኝ ያዘጋጀሁትም ከፈለጋችሁ ማየት ትችላላችሁ። እና ዛሬ የምሰራው ያው ይሄ ምንድነው ሽብት ነው የሚባለው እዚህ እና ያው በኢትዮጵያ እንስላል ነው መሰለኝ፣ እንደዛ ነው ሽታ ያለው ግን አንጠቀመውም ኢትዮጵያ። እና በጣም ነው ቆንጆ የሚያደርገው እንትኑን አሳምቡሳውን። እና ያው አሁን የምጠቀመው ደግሞ ያው የበግ ስጋ ነው፣ ትንሽ ነጣ ነጣ ያለው የበግ ስጋ ስለሆነ ነው። ያው ለነገሩ ነጩን በደንብ አንሱ ብያቸው ነበር፣ ግን ቢነሳም የበግ ስጋ ስለሆነ ይኖረዋል። ግን እኔ ያው በደንብ ካበሰልኩ በኋላ ቅባት ነገር ካለው በኋላ አንጠፍጥፌ አወጣዋለሁ፣ ቅባቱን በደንብ ካቁላላሁት በኋላ ማለት ነው። እና ዘይት የሚያስገባሁትን ከተቁላላልኝ በኋላ ያው አስፈላጊ አይደለም እንትን እለዋለሁኝ፣ አጠለዋለሁ ሁሌ ምግብ ስሰራ ማለት ነው። ከዛ የምፈልጉትን አይነት ቅመም ታስገባላችሁ። እኔም ያው የምፈልገውን ቅመም ቀረፋ፣ ከሙን፣ ነጭ አዝሙድ እና ጥቁር አዝሙድ እነዚህን እና ትንሽም ኮረሪማ ከሁሉም አይነት አድርጌ አስገብቼበታለሁኝ። ግን ያው ስጋው በዛ ያለ ስለሆነ ትንሽ ነው ቅመም ያስገባሁት። ማለቴ ያው ይሄኛው አሁን እንትኑ በጣም ነው ጣዕሙ። ይሄ እንስላል ነው የሚባለው ኢትዮጵያ፣ እዚህ ሀገር ሹመር ይሉታል። ጣዕሙን በጣም ስለሚቀይረው ብዙም ቅመም አያስፈልገውም። ያው ብዙም አልጨመርኩም እኔ ትንሽ ትንሽ ነው ስጋው ያው 2 ኪሎ ይሆናል ስጋው። አንድ ላይ አቁላላውና ያው መጀመሪያ በደንብ ከበሰለ ካቁላላሁት በኋላ ነው እንትን ያልኩት። ያው የመጀመሪያ በሽንኩርት እና በነጭ ሽንኩርት አቁላልቼ በደንብ እንትን ካለ በኋላ ከዛ ቅመሜን እጨምራለሁኝ። በቅመሙ ከተቁላላ በኋላ ደግሞ ይሄንን አርጌ ብዙም አላቆየው፣ በደንብ አዋህጀው እንደዚህ እንትን እላለሁኝ አጠፋዋለሁ እሳቱን ማለት ነው። አሁን ደግሞ ወደ ቂጣው እንሄዳለን፣ ወደ አሳምቡሳ ቂጣ መጋገሩ። ይሄ ዘይቱ አጠንፍፌ አወጣሁት ነው ማለት ነው። ከዛ እና ትንሽ ለብ ያለ ውሃ፣ ትንሽ ዘይት፣ የበቆሎ ዱቄት ያስፈልገኛል። ያው እንደፈለጋችሁ ውሃውን እንትኑን ዱቄቱንም መጠኑ እንደፈለጋችሁ ማድረግ ትችላላችሁ። በዛም ያለ ከፈለጋችሁ፣ አነስ ያለን ከፈለጋችሁ። ያው አሁን በየቦታው አለ ለሚሸጥ የአሳምቡሳ ቂጣ፣ ግን እንደ ቤት አይሆንም። እንደ ቤት ጣዕሙ አይሆንም። አንዳንድ ጊዜም እንደዚህ ብንሰራ፣ አንዳንድ ጊዜም ደግሞ ከውጭ እየገዛን እንትን ብንል ምንም አይደለም። ያው የውጭ በጣም ስስ ነው፣ ብዙም እንትን አይልም። አሁን ይህን በደንብ ካቦካሁት በኋላ ትንሽ ቆራርጠውና ክብ ክብ አርጌ እኩል አርጌ ቆራርጬ ሸፍኜ ለግማሽ ሰዓት አኖረዋለሁኝ። ያው ጨው አላረግም። ጨው ካረግንበት የአሳምቡሳ ቂጣ ስንዳምጠው ይቆራረጥብናል። ጨው መደረግ የለበትም። አሁን ያው ግማሽ ሰዓት ሆኖታል። ከዛ ያው እንዲመቸኝ ይሄንን ካውንተሩን በደንብ አጥቤዋለሁኝ። እኔ በሳሙና በውሃ አድርጌ በደንብ እንትን ብዬ አጥቤዋለሁኝ እየሸፈጥኩኝ እና ያው በበቆሎ ዱቄት እንደዚህ ትንሽ ትንሽ ከላይም ከታችም እየነሰነስኩኝ እኩል ሳይዝ እስከሚሆን ድረስ ሁሉንም እንደዚህ አደረግን አነሳ አነሳ አድርጌ ከዛ ደግሞ ሶስቱንም አንድ ላይ ደራርቤ ደግሞ እንትን እለዋለሁኝ ማለት ነው። እና ይሄንን ያው በፊት የሰራሁት ነው። ያው ሁለተኛ ከምሰራ አንድ ላሳያችሁ ብዬ ነው። አሁን አንድ ጨምርበትና አንድ ላይ ደግሞ ዳምጠዋለሁኝ። ያው የበቆሎ ዱቄት ሲሆን በጣም በኋላ ለመለያየት ቶሎ ይለያይልናል። እና ያው ዘይትም አረግበታለሁኝ በመሀል በመሀል ላይ። ከዛ ያው አሁን ሶስቱንም እንደዚህ አርጌ
ትንሽ ደግሞ ዘይት በመሀል በመሀሉ ቀባውና እንትን እላለሁ ማለት ነው። አንድ ላይ አድርጌ መልሼ ዳምጠዋለሁ ማለት ነው። ያው ቀደም አድርገን ስናዘጋጀው ሌላ ሌላውን ነገር እንትን አይደበንም። በረመዳን ያው ጾመንም ስለምንውል ይህን አሁን ቀጥብ ብለን አዘጋጅተን ፍሬዘር ውስጥ አድርገን ብናኖረው በኋላ ሌላው ነገር እንትን ስለሚል ብዙም ሰዓት አይወስድብንም ማለት ነው። አውጥቶ እንትን ለማለት ኦቭን ውስጥ ማስገባት ብቻ ነው አውጥቶ እና ያው ደግሞ ለነገሩ ያው በነጩ ዱቄትም ቢሆን ያው ሳሳ ስለሚል ብዙም እንትን አይልም፣ ግን ያው ስለለመድ ነው። በረመዳን ሾርባና ሳምቡሳ ከሌለ ምንም ረመዳን አይመስልም አይደል? ተምር፣ ሳምቡሳው፣ ብስኩቱ እና ይህን አሁን ያው ሶስቱ ነው እንደዚህ እንትን ያልኩት። እኔ ያው ሰፋ አድርጌ ነው እንትን ያልኩት የዳመጥኩት። ከዛ እንደዚህ ኦቨን ውስጥ ነው የማስገባው። ትንሽ በሰል እስከሚል ድረስ ኦቨን አስገባዋለሁ፣ ከሊጥነት ቀየር እስከሚል ድረስ ማለት ነው። እና ያው ምጣድም ስለማይችለው ክብ ካለ ክብ ቢሆን እንደዚህ ስንያው ጥሩ ነው። እኔ ክብ ስለሌለ በዚህ ነው ያደረኩት። ያው አሁን በስሎ ወጥቷል። እና አሁን ደግሞ ያው ቶሎ በትኩሱ ነው እንትን የምንለው የምንለያየው። በትኩሱ ሲሆን ቶሎ ይለያይልናል፣ በጣም እንትን ሲል ግን ሲቆይ ብዙ አይለያይልንም ማለት ነው። እና እንደዚህ እኩል እኩል አድርገን ቆርጠን በኋላም ደግሞ ከጫፍ ከጫፍ አስተካክለን በደንብ እናስተካክለዋለን፣ አራት ማዕዘኑን እንዲሆንልን ማለት ነው። ልክ እንደ ሳምቡሳው ሳይዙ ከታች አለውን ያው እና ጫፍጫፉን የቆረጥነውን ደግሞ ለብቻ አድርቀን በኋላ ያው ከሽከሽ የሚል ልጆች የሚወዱታል። በዘይት ጠብሰን ብንሰጣቸው እንትን ይላል ይወዱታል። ያው ድሮ ኢትዮጵያ እንደዛ ነበረ። እና ይሄው አሁን የሚያስፈልገኝ ነገር ማለት ነው የሚያስፈልገኝ ያው ትንሽ ዱቄት በጥበጥ አድርጌያለሁ በውሃ ማላከክበት የሳምቡሳ ቂጣ ይሄን አሁን የሳምቡሳ ቂጣው ይሄኛው የሚገዛው ነው። ያኛውን ያሳየኋችሁ በፊት የሰራሁት ነው። እና ያው ግስስ ስለሆነ የዚህም አንዳንድ ጊዜ ገዝተን ብንጠቀመው ምንም እንትን አይልም። ያው ደግሞ ለረመዳን ብቻ ስለሆነ በብዛት በረመዳን ብቻ ነው ሳምቡሳ በየቀኑ ነው የሚበላው። በሌላ ጊዜ አልፎ አልፎ ነው የሚበላው። እና ያው አጠቃለሉ እንደዚህ እንደ ሶስት ማዕዘን ጠቅለል አድርጋችሁ ይዛችሁ ከዛ እጃችሁን ሰፋ አታረጓት እና እዛ እንደዚህ ያው ኢትዮጵያ መቼም ሀበሻ የሆነ አሳምቡሳ የሚጠፋው ያለ አይመስለኝም። መጠቅለል ማለት ነው ኢትዮጵያ ነው እኛም የተማርነው እናቶቻችን ናቸው ያስተማሩን። እንደዚህ አረቦች አሁን አንዳንድ ጊዜ ሲጠቀልሉ እንደዚሁ እንትኑ ላይ ያደረጉና መክተፊያው ላይ አድርገው ከዛ ስንት ሰዓት ይፈጅባቸዋል ለመጠቅለል ማለት ነው። እንደዛ ነው ብዙዎቹ አሁን እንኳ ማየው ማለት ነው፣ በአረቦቹ ሲሰሩ በቴሌቪዥን በምንም ሳይ ማለት ነው። የእኛ ግን እንደዚህ ቅልል ያለ ልክ በጣም ያፈጥናል። በጣም ቀስ ያለ እንትን ያልኩት እኔ ያው ይሄን አሁን አላፈጠንኩትም በደንብ እንድታዩት ብዬ ነው አጠቃለሉም ማለት ነው። ምናልባት የማይችልም ካለ እንደዚህ ቀላል ነው እንዳይበተንብን ያችኛዋን ያዝ አድርገን ከውስጥ ከዛ ይሄን ጥቅልል ለማድረግ ማለት ነው። እና ሊጡን ደግሞ የምናላክክበትን በጣም ውሃ ባይሆን ጥሩ ነው። ትንሽ ወፈር አድርገን ስናቦካው ከዛ ያው በጣም ሳናበዛ እናቦካዋለን፣ እናረግበታለን በትንሽ በትንሿ እና ከዛ ይላክካል። ጫፍጫፉን እናላክከዋለን። ከዛ ያው ፍሬዘን ብናኖረው ምንም ብንለው በኋላ እርስ በራሷ አይላከክብንም ማለት ነው። ግን በጣም አብዝተን ካረግነው እና ውሃ አድርገን በጣም ውስጡ ሁሉ ልቅልቅ ካረግነው እንደዛ ተያይዞ እንትን አይደለንም ማለት ነው። እና አሁን እንደዚህ አድርጌ እኔ ኦቭን ውስጥ ነው የማስገባው። ትንሽ ዘይት አድርጌ ከላይም ቀብቼ ትንሽ እንደዚህ ኦቭን ውስጥ አስገባዋለሁኝ። እና ስንጠብሰው በቃ በጣም ነው ዘይት የሚጠጣው እና በቃ መብላትን በጣም ነው እንትን የሚለው። ግን እንደዚህ ከሆነ ዘይቷን ብቻ ከታች አሁን እንትኑ ላይ ሲንያው ላይ ትንሽ ነው ዘይት ያረኩት እንትን እንዲለው ብቻ ከታች ብቻ እንዳይደርቅ ማለት ነው። እና ከላይም ከታችም እንደዚህ ካበሰልኩት በኋላ ያው ደረሰ ማለት ነው። ይሄኛውን ደግሞ ሁሉንም የተረፈውን አሁን ያው
ለወር የሚሆን ይበቃኛል። ይሄ ያው በየቀኑ ስለማልጠቀም አልፎ አልፎ ነው የምጠቀመው እና በመሀል በመሀሉ ላስቲክ ላስቲክ እያረኩኝ አንድ ረድፍ አረግና ከዛ አረግበታለሁ ላስቲክ፣ ከዛ አንድ ረድፍ ላስቲክ፣ ከዛ ያው እንደዚህ በደንብ ግጥም አድርጌ እንዳይገባበት ምንም አየር ምንም እንዳይገባበት በቃ በደንብ አስገባዋለሁ ማለት ነው። ፍሬዘሩ ስፈልግ መጠቀም ነው። አሁን ይሄ የሆነ የባለፈው ዓመት የሰራሁት ነው፣ ግን ያው አሁንም ሰርች ያለሁኝ ያው አንድ ላይ ዝም ብዬ አስገብቸው ነው እንድታዩት። እና እንግዲህ ዓመት ዓመቱ ይመላለስብን እና ደግሞ ለመጀመሪያ ጊዜ ከሆነ የምታዩት ይሄንን ቪዲዮ ሰብስክራይብ ማድረግ እንዳትረሱ፣ ላይክ ሼር የምታደርጉልኝ ሁሌም ቪዲዮን የምትመለከቱልኝ በጣም ከልብ አመሰግናለሁ። ስለምታበረታቱ ከጎኔ ከሆናችሁ ስለሆናችሁ ሁሌም ማለት ነው በጣም ከልብ አመሰግናለሁኝ። ደግሞ ረመዳኑ መጪውን ረመዳን ደግሞ ያው አላህ የሚቀበለን ኢባዳችንን የሚቀበለን አላህ ያርገው፣ ሀገራችንም አላህ ሰላም ያርግልን። ያው አሁን የእስላም የክርስቲያን ጾም አንድ ላይ ነው። አላህ ደግሞ ዱዓችንን ተቀብሎ ሀገራችንን አላህ ሰላም ያርግልን። እሺ በሉ ቻው።